ፊልሙ ሲጀመር ብዙ የቻይና ወታደሮች ከዚህ በፊት ተጠቅመውበት የነበሩትን መሳሪያና ልክ እንደ ትውስ ሻማ የሚበራበትን ቦታ ሚዮንግ የተባለ ወታደር እየጠበቀ ያሳየናል ለንጉሱ ነገስትም ከበር ሲሉ የተዋጉትን ሰዎች ለማስታወስ ሲሉ ነበር ይህንን ነገር ያደረጉት ሚዮንግም እንደዛው በዚህ ንጉሰ ነገስት ስር ስለሆነ ይሄ የጣለሱም የሚቀርለት አይሆንም በዚህ ጊዜ ነበር የንጉሱ ልጅ የሆነችው ይህንን የሚያገኛት ይህንም ሚዮንግ አባቷን ከዚህ በፊት ከተለያዩ ጦርነቶች አድኖት ስለነበረ ሁል ጊዜ እና የምትወደው ልክ እንደ ሲሟ መመታየው ነገር ግን አባቷ በማደጉ ያሳደገው ልጅ ነው ነገር ግን በዛ ጊዜ የተደረገ በነበረው በአንዱ ጦርነት ይሄን አባት ወይም ንጉሱ በቀስት ደረቱን ይወጋል በዛ አስቸጋሪ ሁኔታ ውስጥም ቢሆን ግን ወደ ዙፋኑ በመመለስ ሚዮንግ ምን ያክል ታማኝ ሰው መሆኑን ስለሚያውቅ እሱ ቢሞት እንኳን ንጉሰ ነገስቱን እሱ እንዲመራ ይነግረዋል ቢሆንም ይህ ውሳኔው ግን የንጉሱ ዘመድ የነበረውን ሳሚዲን ያናድደዋል ምክንያቱም ይህንን ዙፋን ለመውረስ ብዙ ነገሮችን እስካሁን ድረስ አድርጎ ያውቃል ሚዮንግም ወደ ንጉሱ በተጠጋ ሰዓት ንጉሱ ለእሱ ምን ያክል ክብር እንዳለውና ነገር ግን የንጉሱ አካል መስለው ሊያጠቁት ከሚችሉ ሰዎች በደንብ አድርጎ እንዲጠነቀቅ ይመክረዋል ለበቀልም ጦሩ ከሄደ በኋላ ይህን ወደ አባቷ ተመልሳ ትመጣለች ከዚህ በኋላ ብሄድንም መንግስት እንዲመራ የሚፈለገው ሚዮንግ መሆኑንና ምን ያክል ጥንካሪዎችም እንዳሉት መናገር ይጀምራል ቢሆንም ግን ይሄድ በዚህ ሰዓት የምትጨነቀው ስለ አባቷ ሁኔታ እንጂ ልትወርስ ስለምትችለው ዙፋን አልነበረም ነገር ግን ንጉሱ አላወቀም እንጂ በቅናት መንፈስ የተያዘው ሳሚዲ ሊያደርገው ስላሰበው ነገር ምንም አላወቀም ወደ ንጉሱም ከሄደ በኋላ ሚዮንግን ንጉስ ለማድረግ ያሰበው ውሳ ውሳኔ ምን ያክል ልክ እንደሆነ ይጠይቀዋል ንጉሱም ምንም እንኳን ሚዮንግ የራሱ ልጅ ባይሆንም ነገር ግን በውስጡ ያለውን ኃይሉ በማውቄ እሱ ከዚህ በኋላ ዙፋኑን እንዲወስድ ወስኛለሁ ሲል ይመልሳል በንጉሱ ቃላትም የተናደደው ሳሚዲ በመጨረሻ ንጉሱን ይገለዋል ይህንም ምግብና መድኃኒትን ይዛ በምትመጣበት ሰዓት የሞተውን አባቷን ስትመለከት ትደነግጣለች ይህም በአባቱ የነበራት ተስፋ በሙሉ እንዲጨልም ያደርግባታል ቀናት ካለፈ በኋላ የከተማው ነዋሪዎች በንጉሱ ሞት ምክንያት ሙሉ ለሙሉ ሀዘን ውስጥ ይገባሉ ሬሳውም ተወስዶ ስርዓት በሚደረግበት ሰዓት የንጉሱ ቀኝ ማግኘት ጀነበረው አንክል ቴንግ የንጉሱን የመጨረሻ ንዛዜን ለማንበብ ይዘጋጃል ንጉሱም ዙፋኑን ሊሰጠው ያስበው ሚዮንግ መሆኑን በህዝቡ ፊት ይናገራል ቢሆንም እነዚህ ቃላት ግን ሳሚዲና ተከታዮቹን ያናድዳቸዋል ሚዮንግም ለዙፋኑ የሚበቃ ሰው አይደለም ሲሉም ይናገራሉ ይህንም ከዛ በመነሳት በወንድሟ ጎን ደግፋ ትከራከራለች ቢሆንም ሚዮንግ ግን ትትና በሚመስል መልኩ ከሳሚዲ ሰዎች ጋር ይተባበራል የንጉሱ ዙፋንም ለእሱ እንደማይገባው ይናገራል ይህንን የተመለከተችው ይህንም ወንድሟ ባደረገው ነገር ቅር አልተሰኘችበትም ነገር ግን ከዚህ በኋላ ሽፋኑን የመውሰድ ተረዋ የሳሚዲ ካልሆነ የእሷ ብቻ ነው የሚሆነው የሚሆን መንገድ የሚቃወም ካለ የሚደርስበት መጥፎ ነገር እንደሆነም ትናገራለች እናም ከዚህ በኋላ ሚዮንግ ግን ለእሷ የቀኝ እጇ ይሆናል አሁንም በለዴት ውስጥ ያለው ሳሚዲ ግን እሷንም ከዙፋኑ ላይ ማስወረድን ይፈልጋል ስለዚህም ለህዝቡ መሪያቸው ወንድ እንጂ ሴት መሆን የለባትም በማለት ሰልፍ እንዲያስነሱ በከተማው መሃል ወሬን ያስጀምራል ይህም ዜና እሱ ጋርም የደረሰው ሚዮንግ በመጨረሻ ጠንካራ መሪ እንድትሆን ከእሱ ጋር አብራ መሰልጠን እንዳለባት ይነግረታል እናም እነዚህ ያለመምዶችም ካራ ወንድ እንኳን የሚከብዱ አይነት ልምምዶች ነበሩ ቢሆንም ይህንም ግን የተሰጣትን ነገር በሙሉ ትወጣለች ቢሆንም ሳሚዲ ግን እሷ ላይ ስተትን ለማግኘት የቻለውን በሙሉ ይጥራል በአንደኛው ልምምር ላይም በከባዱ ትመታና ተወድቃለች። በሌላ በኩል የቀስቱር ወራንም በበለማመድ ተጨማሪ አስቸጋሪ ነገሮችን እንተልፍ ትደረጋለች ማታ ላይ ሚወንግ በተቀመጠበት በህፃንነቱ ከእህቱ ጋር ያሳለፈውን ነገር ያስታውሳል እናም በዛን ጊዜም ቢሆን እህቱን ከተለያዩ አደጋዎች ይጠብቃት ነበራ ምክንያቱም አሁን የቀረችው ቤተሰብ አንድ ብትኖር እሷ ብቻ ነች በሌላኛው ቀን ይህን የበለጠ ባህል ትክክለኛውን እንድትል ለማመድ ያደርጋታል ቢሆንም ጥረቷ ግን እስከ መጨረሻው አቅሟ ቢሆንም ሚዮንግ ግን ከዚያ የበለጠች እንድትሆን ስለሚፈልግ በሰራችው ነገር በሙሉ አይረካም በሌላ በኩል ሚዮንግ በከተማው ውስጥ አሉ የተባሉ ነፍሰ ገዳዮችን ይቀጥራል ሀሳባቸውም ይህን ብቻውን በምትሰለጥንበት ሰዓት እድሉን ተጠቅሞ ማጥቃት ነበረ። በዛን ቀንም ይህን የምትወደውን ፈረሷን እያጠበች ባለችበት ሰዓት ነፍሰ ገዳዮቹ አንድ ላይ በመሆን ይመጣሉ ይህንም ልክ እነሱን እንደተመለከተቻቸው ከዛ ለማምለጥ የቻለችውን ትሞክራለች። በፈረሷም ረጅም ጊዜ እነሱም እየተከተሏ ትሄዳለች። በዚያን ጊዜም እስካሁን የሰለጠነ ያላቻቸው ስልጣኖች በሙሉ ትክክለኛና የሚሰሩ መሆናቸውን እንመለከታለን ከዚያም ግን መርዛማ የሆነው ቀስት ይወረወርባት እና ተወቃለች ነፍሰ ገዳዮቹም ገለናታል ብለው በማሰብ ከቦታው ተተዋት ለሞጣት ይሙክራሉ ነገር ግን በማያቁበት መልኩ ጫካ ውስጥ ወጥመድ ተጠምዶ ነበረ በነዛው ወጥመዶችም ምክንያት እሷን ለመግደል መጥቶ የነበሩ ሰዎች በሙሉ ይገደላሉ በዚህን ጊዜ ነበር የቆሰለችው ይህን ከዚህ በፊት አይታ በማታቀው ኳን በተባለ ሰው የተገኘችው ቁስሏ ሻላት ድረስ ሰውየው የሚያውቃቸውን መድኃኒቶች በሙሉ ያደርግላታል ከቀናት በኋላም ይህን ከህመሙ እናት ትነቃለች ሰዎች መኖሪያ ቤት ስትመለከት በዛ ትገረማለች ምክንያቱም ይህን አይነት አኗኗር ከዚህ በፊት ተመልክተ ማታቀው አይነት ነበረ አሁንም እንደ ተሻላት የተመለከተው ኳን ግን ከዚህ የበለጠ እስኪሻላት ድረስ ለትንሽ ቀናት ያክል እዛው እንድትቆይ ይነግራታል የኳንንም ቃላትና ምክሮችን በመስማት ይህም በመጨረሻ በሀሳቡ ትስማማለች ቀናት ሲቀጥልም በይንና በኳን መካከል የነበረው ግንኙነት እየጠበቀ ይመጣል እንዴት ከከተማ ካሉ ሰዎችም ተገሎ እንደሚኖር ትጠይቀዋለች በሚያናግራትም ሰዓት ከዚህ በፊት ተሰምቷት ማያቃት አይነት ስሜት ይሰማታል ከቆይታ በኋላ ግን እዚህ ከመሆን ይልቅ የምትመራው ከተማ የእሷን መኖር አጥብቆ እንደሚፈልግ ይሰማታል እዚህ የመቆየት ያለው ፍላጎቷም ከተሰጣት ኃላፊነት መብለጥ እንደሌለበት በማመን ከዛ መሄድ እንዳለባት ትነግረዋለች በቀጣዩ ቀን ጠዋትም ብዙ ጊዜ ወደሚመለከትበት ቦታ ይወስዳታል ትልቁን የአየር ፊኛንም በመስራት ወደ ላይ ወጥቶ በደንብ ከተማዋን መመልከት እንደሚፈልግም ሀሳቡን ይነግራታል ይህንም የእሱን ፍላጎት በመስማት የእሷ ፍላጎት ደግሞ የት እንዳለ ውስጧን ከፍታ ትፈልጋለች በመጨረሻም ፍላጎቷ የአባቷን ንጉሰ ነገስት ማስተዳደር መሆኑን ትገነዘባለች ስለዚህም ያንን ተልኳንም ለመወጣት ወደ ከተማዋ ለመመለስ ያላትን ሀሳብ ትነግረዋለች። በዛን ቀማታ ላይ ከዋንና የን ከዚህ በኋላ እንደማይገናኙ በማሰብ ምንም አይነት እንቅልፍ ሊወስዳቸው አልቻለም በመጨረሻም የን ኳን ወደ ተኛበት ቦታን በመምጣት የመጨረሻ ጊዜያቸው ስለነበረ ከጎኑ ትተኛለች ሲነጋ ዬን ወደ ምታስተዳድረው ከተማ ለማምራት ሙሉ ኳን አዘጋጅ ትነሳለች። ኳንም እንደዛው እስከ መንገድ ድረስ ይሸኛታል በሌላ በኩል አሁን በቤተ መንግስት ውስጥ የቀሩትም ሰዎች ይህን በሄደችበት ቦታ መፈለግ ይጀምራሉ ሌሎቹ ምንም እንኳን ተስፋ ቢቆርጡም ሚዮንግ ግን እህቱ እንዳልጠፋች በመናገር እስካሁን ድረስ በፍለጋ ላይ ነው በፍለጋውም መሃል መሬት ላይ የተሰካን አንድ ቢላን ይመለከታል ሰይፉ ላይም ባለው ስም ምክንያት ባለቤቱ በጣም የቆየና ታላቅ ተዋጊ መሆኑን ይገነዘባል ስለዚህም ያገኛቸውን እያንዳንዳቸውን መረጃ በሙሉ በማሰባሰብ አንድ ወጥ የሆነ እውነት ላይ ለመድረስ ይሞክራል በመንገዳቸው ላይ ግን ይህንም ፊት ለፊታቸው ያገኟታል ሚዮን ግም ከፈረሱ ላይ ከወረደ በኋላ ኩዋንን እዛው ባለበት እንዲቆም ይነግረዋል ቢሆንም ይህን ግን ወዲሆኑ ታስቆመውና እሱ ያዳናት እንጂ ሊጎዳት የሚችል አይነት ሰው እንዳልሆነ ትነግረዋለች ሚዮን ግም ቃላት በመስማት በመጨረሻ ጥርጣሬውን ያስወግዳል ለህቱም ላደረገላት ነገር በሙሉ ካመሰገነው በኋላ በመጨረሻ የእሷን ለከተማ አስፈላጊነት በማስመልከት ይዘዋት ለመሄድ ይዘጋጃሉ በመንገዳቸው ላይም ጥሩ ዜናን ይዞ የሚመጣ መልክተኛን ያገኛሉ ወደ ቤተ መንግስትም ከደረሱ በኋላ ስለደረሳቸው ዜና አንድ ላይ ይወያያሉ እሱም ሳሚዲ የራሱን ቡድኖች በማቋቋም ንጉስ ካልሆነ ብዙ ችግር እንደሚፈጥር እያስፈራራቸው ይገኛል ይህንንም ተከትሎ ይህንና የሚሆን የራሳቸውን ወታደሮች በሙሉ በማዘጋጀት ለጦርነት ከሳሚዲ ጋር ይፋጠጣሉ ቢሆንም በማካ ማከላቸው ግን የ ሺ ያክል ወታደሮች ቁጥር ይበልጥ ነበር። ጦርነቱም ከተጀመረ በኋላ እነሚዮንግ የሳሚዲን ሰዎች በሙሉ ያስጨንቋቸዋል ቢሆንም ከጦርነቱ የቆሰሉት ግን ከመሃል ደግሞ ያፈገፍጋሉ በዛም ምክንያት የሳሚዲ ቡድን ወደ ማሸነፍ እየተቃረበ ያለ ይመስላል ቢሆንም ግን ይህን የራሱ ያቀደችው ደግሞ ሌላ አቅር ነበረ ብቻም በመሆን ወደ ጫካ በምትገባበት ሰዓት የሳሚዲ ሰዎችም ተከትሏት ወደዚያ ይገባሉ ቢሆንም ይህን ግን ውስጥ ብዙ ወታደሮች ልክ እንደ አዘጋጅታ ነበረ ያንም ባልጠበቁት ወታደሮች ላይም ከባድ ጥቃትን ያደርሳሉ በመጨረሻም ይህን በሰራችው ነገር እንደተታለሉም ይገባቸዋል ምንም እንኳን ሰይፉንም ባንክቱ ላይ በታደርግና ለከሎ በተችለም ይህን ግን ያንን ማድረግ ሳትፈልቀታ ሰይፉን ተጥለዋለች ሰዎቹንም ከለቀቀቻቸው በኋላ የነሱ መሪ የሆነውን ሳሚዲን እንዲይዙትና እንዲገሉት የራሷን ወታደሮች ደግሞ ታሰማራለች በተጨማሪም የንጉሱን ዙፋን እሷ ይዛ ከዚህ በኋላ መቀጠል እንደማትችልና ሌላ ተተኪም ሊረከባት እንደሚገባ ትናገራለች ከኳን ጋርም ያሳለፈችውን ነገር በማሰብ በዛ ሁኔታ ብትኖር ምን ያክል ደስተኛ እንደምትሆን ታልማለች በዚያን ሰዓትም ይሁን ወደ ቆመችበት ቦታ ይመጣል የራሱን ራእይና የኳንንም የቀድሞ ማንነት ተነገራል በኋላ የንም ከዚህ በፊት ተደርጎ በነበረው ታላቅ ጦርነት የተረፈ ኃይለኛ ተዋጊ መሆኑን ይገባታል ቢሆንም የዚህ ከተማ ንግስት ሆና ምንም አይነት በህይወቷ ውስጥ ደታ ስለማታገኝ ያንን ህይወት ለመምረት ተገዳለች በቀጣዩ ቀንም ይህን ወታደሮቿን አንድ ላይ በመሰብሰብ ሁሉንም በሚያስደነግጥ መልኩ ከዚህ በኋላ የእነሱ መሪ ሆና እንደማትቀጥል ትናገራለች በዙፋኑ ቦታ ላይም ትክክለኛ ሰው የሚሆነው ሚወንግ መሆኑን ትናገራለች ሁሉም ሰውን ባላሰበው ነገር ይደነግጣል ይህንም ሚወንግን ደግማ በምታገኝበት ሰዓት ሚወንግም የጫነችበትን ሀላፊነት ከመቀበል የተለየ ሌላ አማራጭ አልነበረው እናም ግን በሚያደርገው ነገር በሙሉ ከጉኑ እንደሆነችና ነገር ግን እንደ መሪ ሳይሆን የከተማዋ ነዋሪ ሆና እንደምትገጥል ትናገራለች። ያንንም የምታደርገው ከምትወደሰው ጋር አብሮ በመኖር ነበረ ሚሁን ግን እህቱ የምትፈልገው መንገድ ይሄ ከሆነ በሚል በጥሩ ሰላም ይለያያታል። ይህንም ወደ ኮሃን ቤት ከተመለሰች በኋላ ሰርቶ ያጠናቀቀውን የአየር ፊኛ ወደላይ ሲያስወጣው ትመለከታለች። ወዲያውኑ አብራው እንድትመጣም ከነገራት በኋላ በመጨረሻ ሷም ትቀላቀለዋለች። በሚመሽበትም ጊዜ ከኮሃን ጋር የመኖር ሀሳቧን በማቀፍ ትነግረዋለች። በሌላ በኩል ሳሚ አሁንም ሰራውን ይቀጥላል እስካሁንም መርዝ የሚሰራላቸውን ሰው ስላላስቆሙት ማንም ሰው ሊደንበት የማይችለውን መርዝ ይሰራላቸዋል ሳሚዲን በዚህ ጥቃቱን ለመጀመር ይዘጋጃል ከሳምንት በኋላ ሌላ መጥፎ ዜና ደግሞ ይደርሳቸዋል በሳሚዲ የሚመራውን ቡድን በድጋሚ ጥቃት ለማድረስ ደግሞ ሙሉ ቡድኖቹን አዝምቶባቸዋል ለዚህም ደግሞ ቅድሚያ ተጠቂ የምትሆነው ይህን ስለምትሆን እሷን መጠበቅ እንዳለበት አንክልቴንግ በመምጣት ለሚወንግ ይነግረዋል ሚወንግም ለህቱ ባለው ፍቅር የተነሳ ወዲውን እሷን ለመጠበቅ ሲል ወደ ጫቆ ያመራል በመንገዱ ላይ መሬቱ ላይ ተተክሎ የነበረውን የድሮ ሁሉን ሰይፍ ያነሳዋል ኳንም አንድ ሰው በጫካ ውስጥ እንደመጣ ከተመለከተ በኋላ በውሃው መረጃው ላይ በመጨረሻ ከሚዮንግ ጋር ፊት ለፊት ይገናኛል ወዲያውኑ ሚወንግም ሰይፉን በመምዘዝ የኳንን ኃይል መለካት ይጀምራል በዚህን ጊዜም በሚያስገርም መልኩ ኳን ከሚዮንግ ጋር የሚቻቻል አይነት ችሎታ ነበረው ከዚያም ለኳን ይህንን ያደረገው እህቱን የሚጠብቅለት ሰው መሆኑን ለማረጋገጥ እንደሆነ ይናገራል የሳሚዲም ጦር ወደ እነሱ እየመጣ ስለሆነ ለሚመጣው ነገር በሙሉ እንዲዘጋጅ ይነግረዋል ሚዮንግ ወደ ከተማው በሚመለስበት ሰዓት በከተማው ውስጥ ያላሰበው ነገር ይገጥመዋል ሙሉ ከተማዋም ጸጥ ሲሆን የእሱ ወታደሮችን በሳሚዲ ጦር ተወቅተዋል ያንንም ያደረገው መርዛማ ጦሮቹን በመጠቀም ነበረ ሚወንግ በተጨማሪም የአንክል ቴንግን መሞት ሲመለከት ልቡ የበለጠ ይሰበራል በንዴት ውስጥም በመግባት ብቻውን በመሆን የሳሚዲ ጦርን ለመውጋት ይሄዳል ቢሆንም ተስፋ መቁረጥ ውስጥ ያልገቡት ግን የእሱ ወታደሮች በመጨረሻ በጋሻቸው ይከልሉታል ከመርዛማዎቹ ቀስቶችን በመጨረሻ ሚዮንግ መጠበቅ ችሏል ከዚህ መሄድም እንዳለባቸው ከነገሩት በኋላ በመጨረሻ ወደኋላ ማፈግፈግ ይጀምራሉ ያደረጉትም ውጊያና መስዋዕትነት ለሱ ያላቸውን ታማኝነት በሙሉ ያሳያል በመጨረሻ የሳሚዲ ሰዎች ይህንና ኩዋን ወደሚገኙበት ቦታ ይመጣሉ ወደ ቤታቸው ውስጥም በመግባታቸው እነ ኳን ይፈሩት የነበሩት ነገር በመጨረሻ ግልጽ ይሆናል ቢሆንም ይህንና ኩዋን ግን ያላቸውን ችሎታ በመጠቀም ከዛ ለማምለጥ ይሞክራሉ በመጨረሻም እንዳሰቡት ሁሉንም በመግደል ከመጣባቸው ጦር መዳን ችለዋል። ቢሆንም ግን ኳን ከወታደሮቹ ባንዱ በመርዛም ቀስት በመወጋቱ የነበራቸው ደስታ ይቀዘቅዛል ስለዚህም ከዚህ የበለጠ ችግር ሳይመጣባት በፊት ይህን ወደ ወንድ አንድት መለስና እዛም ደና ለቱን እንደምችል ይነግራታል ለሱ ፍቅር የነበራትም ይህን ከሱ መለየት ያቅታታል። ቢሆንም ግን ደጋግሞ ከዛ መሄድ እንዳለባት ይነግራታል ደህንነቷም ሊጠበቅ የሚችለው በራሷ ከተማውስጥ ስትሆን እንደሆነም ይናገራል እሱም የተመረዘውን ሰውነቱን ብቻውን ሆኖ ለቀናት የሚያክመው ከሆነ ሊድን እንደሚችል ያስባል ሚወንግ በሌላ በኩል ከተቀርቡት ወታደሮች ጋር በመሆን ወደ ጫካ ውስጥ እንዲገቡና ራሳቸውንም እንዲያተርፉ ይነግራቸዋል ከዚያም ብቻውን ከሳሜዲ ጦሮች ጋርም ለመዋጋት ይወጣል ወታደሮቹም ከሺ በላይ ቢሆኑም ነገር ግን እነሱን ለመዋጋት ምንም አይነት ፍርሃትን አያስ ምንም እንኳን ሰውነቶቹ በጦር ቢወጉም እነሱም በማውጣት እስካሁን ባለመሸነፍ ሚዮንግ ከወደቀበት ይነሳል በተጨማሪም ሳሚዲንም ለአንድ ለአንድ ውጊያም ይጋብዘዋል ቢሆንም የእሱን ጉልበት የተመለከተው ሳሚዲ ግን እንደ ፈሪ ለዛ መልስ ሳይሰጥለት ዝም ይለዋል ሚወንግ በደከመበት በዛ ሰዓት ላይ በመጨረሻ ይህን ወደ ቦታው ትመጣለች ለአባታቸው ዙፋንም ለመዋጋት እሷም ከጎኑ ትቆማለች የሚሰጣትንም ሰይፍ ከተቀበለችው በኋላ ከሳሚዲ ጋር አንድ ለአንድ ለመዋጋት ትጋብዘዋለች። በዛን ሰዓትም ሳሚዲ አባታቸውን የገደለው እሱ እንደሆነ ይናገራል ይህም ቃላቱ ይህንን በጣም ስላናደዳት ከሱ ጋር በታላቅ ኃይል መደባደብ ትጀምራለች ምንም እንኳን ጉልበታቸው ያን ያህል የሚመጣጥን ባይሆንም ይህን ግን የቻለችውን የማሸነፊያ መንገድን ትጠቀማለች ከወደቀችን በኋላ ተቀምጦ የነበረውን ጦር በማንሳት ሁዱን ትወገዋለች የእሱንም መሞትና ደካማነት የተመለከቱት የሚያሱ ተከታዮች በመጨረሻ የውጊያ መሳሪያቸውን በሙሉ ያስቀምጣሉ ይህንም ሳሚዲን ካሸነፈችው በኋላ መሪነቷን ለሁሉም ግልጽ ታደርጋለች ሚዮንግም የሚጠበቅበትን የራሱን ተልኮ ከተወጣ በኋላ በመጨረሻ ሰላማዊ የሆነን እረፍትን ያገኛል ከዚህ በኋላም የንጉሱ ዙፋን በመጨረሻ እሷ ጋር የሚቆይ ይሆናል ወደ ኳናን ቤት ከተመለሰች በኋላ በህይወት ይኖራል ብላ አስባ ነበረ ቢሆንም ግን በህይወት ስላልነበረ ነበር ሰውነት በአየር ፊኛው ላይ ታስቀምጠዋለች ይህም የምትወደውን ሰው ለመጨረሻ ጊዜ ተመለከተችበት ጊዜ ነበር ከዚያም በመቀጠል ትይንቱ ሚወንግ ተጠቅሙበት የነበረውን ሰይፍ እንደ ሌሎቹ ንጉሶች ሲቀመጥለት ያሳየናል ከዚህም በኋላ ከተማዋን የምታስተዳድረውና ንግስታቸውም ተናቸውም ይህን ትሆናለች።